ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾቼ፣ በያላችሁበት ሰላም ሁኑ ተመኘሁኝ። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ። ዛሬ ደግሞ ይሄንን የመሰለ ትሪፓ በጣም በቀላል መንገድ እናዘጋጃለን። ለመጀመሪያ ጊዜ የመጣችሁ ቻናል ላይ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ስል በአክብሮት ትጋብዛለሁ። ወደ ስራው እንገባለን። ትሪፓውን የማዘጋጀው ዛሬ በበግ ጨጓራ ነው፣ ግን እናንተ የበሬ፣ የፍየል እና የምትፈልጉትን መርጣችሁ ማዘጋጀት ይቻላል። የዛሬው ተለቅ ይላል ትንሽ እና ፓርት ፓርት አድርጌ ቆርጠዋለሁ ለማጽዳት እንዲያመቸኝ አድርጌ። በመጀመሪያ ሰንበር የሚባለውን ፓርት ቆርጬ አወጣዋለሁ። ከዛ አይነ በጎውን ለብቻ ቆርጬ አወጣዋለሁ። እንደዚህ ማድረግ ላይጠበቅባችሁ ይችላል። ይህንን ያደረግኩት በምናጸዳው ሰዓት በቀላል መንገድ ይጸዳልናል። ለዛ ነው በዚህ መልኩ የተጠቀምኩት እንጂ ግዴታ አይደለም። ከዛ ይህኛውን አይታችሁታል፣ በጣም ቆሻሻ ነው እንዳለ። ውስጡ ላዩ ላይ ያሉ ጮማዎች እንዲሁም አላስፈላጊ መውጣት አለባቸው ብዬ ያሰብኩትን በአጠቃላይ በዚህ መልኩ ልጬ አወጣዋለሁ። ይኸው እንደዚህ ልጮ ደግሞ ተመልሰን እንገናኛለን። ያው ሙሉ ለሙሉ ሁሉንም አጽድቼ ተመልሻለሁኝ። አሁን ደግሞ የሚቀረን የፊትለፊቱን ፈቅፍቆ ማጽዳት ነው። ይህንን የማደርገው ደግሞ 70% የፈላ ውሃ አለኝ። እሱን በመጨመር በጣም እንዳይገነትርብኝ ቶሎ ቶሎ በመፈቅፈቅ እላዩ ላይ ያለውን ጥቁር ፓርት የሚወጣ ቆሻሻውን በሙሉ አጸደዋለሁ። እንግዲህ ዛሬ ሙሉ ስራውን ነው የማሳያችሁ። ከዚህ በፊትም ዱለት ስሰራ በዚህ መልኩ ነው ያጸዳሁት እና ብዙዎቻችሁ ያጸዳዱን ዘዴ ወዳችሁታል። በዚህም ደግሞ መንገድ ሞክሩትና ለማጽዳትም ለመስራትም እውነት በጣም ቀላል ዘዴ ነው፣ ጊዜ የሚቆጥብልናል። ከዛ ይሄንን በደንብ አድርጌ ፈቅፍቅ ያወጣዋለሁኝ። የዛሬ ጨጓራ ትንሽ ጠንከር ይላል፣ ትልቅ ነው እንዳያችሁትም ጨጓራው እና በተቻለ መጠን ብቻ በደንብ የጸዳልኝን ፈቅፍቄ አውጣዋለሁ። እንደዚህ ስፈቀፍቀው ውሃ ውስጥ ጥንክር ውጥት እያረኩኝ ነው የፈቀፈኩት። ያው ካሜራ ወደዛ አላሳየልኝም እጅ ቆሻሻ ስለሆነ እንዳልነካ በማለት ነው እንጂ ውሃ ውስጥ እየነከርኩኝ ከዛ በኋላ እያወጣውኝ በደንብ አድርጌ ፈቅፍቄው የዚህን ያህል ጸርቶልኛል። ከዚህ በላይ አይጸዳም። በቃ ከለሩ ይሄ ነው። አሁን አጥቤዋለሁኝ። ከአንድም ሁለት ሶስቴ በደንብ አጥቤዋለሁ፣ ግን መጨረሻ ላይ በሎሚ ግማሽ ሎሚ እንደዚህ ጭምቅ አረግና ለሰስ ባለ ውሃ አርጌ በደንብ አርጌ አጥበዋለሁ። ተመልካቾቼ ያው ጽዳቱን ጨርሻለሁኝ። ያው ጊዜ ትንሽ ይወስዳል፣ ግን ለእናንተ አጠራ አርጌ ያሳይቻለሁኝ። እዚህ ጋር የመጨረሻ የምናበስልበት ሰዓት ነው። ውሃ ጨምሬያለሁኝ። የቀረፋ እንጨት ሲኒመን ስቲክ ቤይሊፍ በአማርኛ እርግጠኛ አይደለሁም፣ ግን ጻፉልኝ ይቅርታ። ከዛ ሄል ጨምራለሁኝ። ይሄንን ልክ እንደዚህ ሲንተከተክልኝ እሳቱን ትንሽ ዝቅተኛ መጠን ላይ አድርጌ ውሃው እስከሚጨርስ ድረስ አብስዬው በዚህ መልክ ተመልሼ መጥቻለሁኝ። አሁን ደግሞ ወደ መጠባበሱ እንገባለን። እዚህ ጋር ዘይት ጨምሬያለሁኝ። መጀመሪያ የምጨምረው ካሮት 1/4 ካሮት አነስ አነስ ያለ
ወፈር ወፈር አድርጌ የከተፍኩት በዚህ መልኩ። ከዛ ካሮቱን ለሁለት ደቂቃ ነው የጠበስኩት፣ በጣም እስከሚበስል አልጠበስኩትም። ከዛ ቅድም የቀቀልነውን በዚህ መልኩ ከትፌ አዘጋጀቸዋለሁ፣ እሱን እጨምራለሁ። ከዛ አብሬ በዝቅተኛ እሳት መጠን እጠብሰዋለሁ። እዚህ ጋር መጥበሻው ስላነሰኝ ተለቅ ወዳለ ድስት ገለብጠዋለሁ። ነጭ ሽንኩርት አንድ የሾርባ ማንኪያ የሚሆን ጨምሬያለሁ። ነጭ ሽንኩርት እና ዝንጅብል። ከዛ ሽንኩርት ደግሞ ሽር ምር የከተፍኩት አለ በቁመቱ፣ እሱን እጨምራለሁ። ሩብ የሻይ ማንኪያ የሚሆን ኮሮሪማ ጨምራለሁኝ። ኦልሬዲ ቅመም መጀመሪያ ስለቀቀልንበት ጣዕሙ በጣም ደስ የሚል መዓዛ ነው ያለው። የጨጓራ ሽታው ጭራሽ የለም እና ግን መጠቀም የምትፈልጉት ቅመም ካለ በዚህ አጋጣሚ እዚህ ላይ መጠቀም ትችላላችሁ። አሁን ይህንን ቀስ እያልኩኝ በስቲም እያረኩኝ አብስየዋለሁኝ። የተወሰነ ይቀረዋል። ግማሽ የሻይ ማንኪያ እርድ በአንድ የሾርባ ማንኪያ ውሃ ለሰስ ባለ ውሃ ከበጠበጥኩኝ በኋላ በዚህ መልኩ አፈስበታለሁ። ያው ይሄኛው ከለሩን ቆንጆ እንዲያደርግልን የሚያምር ከለር ይሰጠዋል። ጣዕሙንም ደግሞ ቆንጆ ያደርገዋል። እርዶ ትንሽ ስለሚቀረው አሁን ሽንኩርቱም እንዳያችሁት በደንብ እየበሰለ ነው። ድጋሚ አንድ የሾርባ ማንኪያ ውሃ ጨምሬበታለሁ። ከዛ ይሄንን ደግሞ ቀስ ብዬ አብስዬ ተመልሰን እንገናኛለን። ተመልካቾቼ የመጨረሻ ላይ ደርሰናል። አብስዬው ቆንጆ ሆኖ እንደምፈልገው ሆኗል። እዚህ ጋር የሚያቃጥለውን ቃሪያ ሁለት አንድ ግማሽ ደግሞ የማያቃጥለውን እንዲሁም ግማሽ ቲማቲም ጨምሬያለሁ። ይሄ ደግሞ ቆንጆ ነው ጣዕሙን የሚያደርግልን። አንድ የሾርባ ማንኪያ ቂቤ እጨምርና ይሄንን አቀላቅዬ ለአንድ ደቂቃ አብሬ አበስለዋለሁ ጣዕሙን እንዲወስድልኝ። ትንሽ ጨው ከላይ አደርጋለሁ። አሁን እሳቱን አጠፋለሁ። የዛሬ የክሪክ አሰራር በቤት ውስጥ እስከ አቀጣጡ እንግዲህ ይሄንን ይመስላል። በእርግጠኝነት ትወዱታላችሁ። አንድ ደግሞ ከቀምሳችሁ ሁሌም ሰርታችሁ ብትበሉት በጣም የሚጣፍጥ የክሪፕ አሰራር ነው። ለዛሬ የነበረኝ ይሄ ቪዲዮ ነው። ትወዱታላችሁ። ከወደዳችሁት ላይክ ማድረጋችሁን አትርሱ። እንዲሁም አዲሶች ሰብስክራይብ በማድረግ ቤተሰቤ እንድትሆኑ ስል በአክብሮት ጋብዛለሁ። ይህን ቪዲዮ ከወደዳችሁት ሼር ማድረጋችሁን አትርሱ። በሌላ በአዲስ ቪዲዮ እስከምንገናኝ ለዛሬ እዚህ ጋር በቃ። በያላችሁበት ዓለም ዳርቻ ሰላም ሁኑልኝ። መልካም ቀን። ባባይ